أرئست زينام بكلت شاسرة سدست بجت عمت تقوامات يترق قد لما قدنا لتفز عمين نتو بكورتان ينت يسارون دمي قبا يدري روسترادر يبلاننا إيكونومي لمات كوميشن أستاوكم የኢትዮጵያ አየር መንገድ የአፍሪካ አህጉራዊ ነጻ የንግድ ቀጠና ስኬታማ እንዲሆን የሚያበረክተውን አስተዋጽኦ አጠናክሮ እንደሚቀጥል የተቋሙ ዋና ስራ አስፈጻሚ መስፍን ጣሰው ገለጹ። ዋይት ሃውስ በቻይና ውስጥ የአሜሪካ ኢንቨስትመንቶችን የሚገድብ ቅድ መንደፉ እየተነገረ ነው። ተነስተልን ተመልካቾቻችን አክብሮታዊ ሰላምታችን በእያላችሁበት ይድረስ። ይህ የድሬዳዋ ቴሌቪዥን ነው። ከሰዓቱ ዜናዎች ጋር ሳሙኤል ወልደ ጻድቅ ነኝ። በቅድሚያም አጫጭሮቹን እነሆ። በድሬዳዋ አስተዳደር ምክር ቤት አፈ ጉባኤ ወይዘሮ ፈቲያ አደንና በአስተዳደሩ ምክትል ከንቲባ ሀርቢቡ የተመራ ልዑካን ቡድን በአውስትራሊያ ሜልቦርን የስራ ጉብኝት እያደረጉ ይገኛሉ። በድሬዳዋ አስተዳደር ምክር ቤት አፈ ጉባኤ ወይዘሮ ፈቲያ አደንና በአስተዳደሩ ምክትል ከንቲባ ሀርቢቡ የተመራ ልዑካን ቡድን በአውስትራሊያ ሜልቦርን አውሮፕላን ማረፊያ ሲደርስ የድሬዳዋ ልጆች ኮሚኒቲ ማህበር ደማቅ አቀባበል አድርጎላቸዋል። በሜልቦርን የድሬ ልጆች ኮሚኒቲ ማህበር ሰብሳቢ አቶ አዝሃር ሀቢብ በድሬዳዋ እየተከናወኑ ባሉ ፖለቲካዊ ማህበራዊና ኢኮኖሚያዊ እንቅስቃሴዎች በተመለከተ በንቃት እንደሚከታተሉና በአስተዳደሩ የመጣላለው ትልቅ ለውጥ የአስተዳደሩ ከንቲባ ከድር ጁሃርና በስራቸው ካሉ አመራሮች ጋር በመሆን ለሰሩት ስራ ከፍተኛ ምስጋና አቀረበው። በተለይም ድሬዳዋ በልጆቿ በመመራቷ ትልቅ ኩራት እንደተሰማቸው አያይዘው በመግለጽ የድሬ ልጅ ሰፈር እንጂ ብሔር የለውም፣ ሰላማችንን ስለመለሳችሁልን ከልብ እናመሰግናለን ብለዋል። በመጨረሻም ልዑካን ቡድኑ በቀጣይ ስላሉን አጠቃላይ መርሃ ግብሮች ላይ የተወያየ ሲሆን ለልዑካን ቡድኑ በአውስትራሊያ ሜልቦርን የሚኖሩ የድሬዳዋ ልጆች የምሳ ግብዣ ተደርጓል። ዘጠነኛው የህንድ አፍሪካ ICT ኤክስፖ በአዲስ አበባ ተከፍቷል። የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ከኢኖቬሽንና ቴክኖሎጂ ሚኒስቴር ከህንዱ ቴሌኮም ኢኩፕመንትና አገልግሎት ጋር በጋራ ዘጠነኛውን የህንድና አፍሪካ ICT ኤክስፖ አስጀምረዋል። ለሁለት ቀናት በሚቆየው የህንድና አፍሪካ ICT ኤክስፖ 30 የህንድ ICT ኩባንያዎችና 16 የኢትዮጵያ ኩባንያዎች እንደሚሳተፉበት ተገልጧል። ኤክስፖው የICT የስራ ፈጣሪዎችን፣ ግዙፍ ኩባንያዎችን እንዲሁም የተለያዩ የቴክኖሎጂ ባለቤቶችን በአንድ መድረክ የሚያገናኝ መሆኑም ተገልጧል። እንዲሁም የኢትዮጵያን የ2025 የዲጂታል ስትራቴጂ ለባለድርሻ አካላት በማስተዋወቅ ረገድም ጉልህ ሚና እንዳለውም ተነስቷል። በማስጀመሪያ መርሃ ግብሩ የኢኖቬሽንና ቴክኖሎጂ ሚኒስትር ዴኤታ ሁሪያ አሊ፣ የአዲስ አበባ ንግድና ዘርፍ ማህበራት ምክር ቤት ፕሬዝዳንት መሰንበት ሸንቁቴ፣ በኢትዮጵያ የህንድ አምባሳደር ሽሪ ሮበርት ሸትኪቶንግ ጨምሮ የዘርፉ ኩባንያዎችና ኃላፊዎች ታድመውበታል። ኮሎምቢያዊው የአደገኛ ዕፅ አዘዋዋሪ ቡድን መሪ አሜሪካ ውስጥ የ45 ዓመት እስር ተፈርዶበታል። የአሜሪካ ፍርድ ቤት ዳይሮ አንቶኒዮ ኡሱጋ የተባለውን በአንድ ወቅት በኮሎምቢያ እጅግ ተፈላጊ የነበረውን ግለሰብ ላይ የ45 ዓመት እስር ነው የበየነበት። አንቶኒዮኒ በተሰኘ ቅጽል ስሙ የሚታወቀው ኡሱጋ ለ9 ዓመት የኮሎምቢያ ዕፅ አዘዋዋሪ ቡድን መሪም ነበር። ግለሰቡ ባለፈው ጥር የወንጀለኛ ቡድን መምራት፣ ዕፅ ማዘዋወር በሚሉ ክሶች ጥፋተኛ መሆኑንም አምኗል። ማክሰኞ ዕለት ፍርዱን የተቀበለው ኡሱጋ ለፈጸመው ወንጀልም ይቅርታ ጠይቋል። ለዩናይትድ ስቴትስ እና ለኮሎምቢያ መንግስት ይቅርታዬን ማቅረብ እፈልጋለሁ፣ በፈጸምኩት ወንጀል ሰለባ ለሆኑትም ይቅርታ እጠይቃለሁ ብሏል። የ51 ዓመቱ ግለሰብ አቃቢ ህግ ግለሰቡን ከማዴን ዕፅ አዘዋዋሪ ቡድን መሪ ፓብሎ ኤስኮባር ቀጥሎ ትልቁ የኮሎምቢያ ዕፅ አዘዋዋሪ ነው ብሎታል። የአሜሪካ ዕፅ ቁጥጥር ባለስልጣን በዓለማችን ካሉ እጅግ አደገኛ ዕፅ አዘዋዋሪዎች መካከል አንዱ ነው ይለዋል። ኡሱጋ በፈረንጆቹ 2021 በቁጥጥር ስር ውሎ በዕፅ ዝውውር ክስ ወደ አሜሪካ እንዲዘዋወር ተደርጓል። የግለሰቡ ጠበቃዎች ደንበኛቸው ከ25 ዓመታት እስር ያልዘለለ ቅጣት እንዲሰጠው ለማድረግ ሞክረው ነበር። በድህነትና በደፈጣ ውጊያ ተከቦ ማደጉ ወደ ወንጀል ህይወት እንዲያመራ አድርጎታል ሲሉም ሞግተዋል። ነገር ግን ጉዳዩን ይዘውት የነበሩት ዳኛ ዶራ
ኢሪዛሪ ደቡብ ብሮንክስ በተሰኘ አካባቢ በእጽና አመጽ ተከበው ቢያድጉም ወንጀለኛ ሳይሆኑ ለዚህ እንደበቁ በመናገር የጠበቆቹን ሙግት ውድቅ አድርገውታል። ወንጀለኛ መሆኑን ያመነው ኡሱጋ ከእጽ ንግድ ያገኘውን 216 ሚሊዮን ዶላር ገንዘብ ለመንግስት ገቢ አድርጓል። በኮሎምቢያ ገልፍ ክላን የተሰኘው እጽ አዘዋሪ ቡድን መሪ የነበረው በሀገሪቱ እጅግ ጨካኝ ከሚባሉ ቡድኖች መካከል በቁንጮነት ይመደብ ነበር። የኮሎምቢያ እጽ አካላት ይህን የእጽ አዘዋሪዎች ቡድን በሀገሪቱ ያለ አደገኛ የወንጀለኛ ቡድን ሲሉም ፈርጀውት ነበር። የአሜሪካ መንግስት ደግሞ ይህን ቡድን እስከ አፍንጫው የታጠቀና እጅግ አመጸኛ ሲልም ይፈርጀዋል። ይህ የድሬዳዋ ቴሌቪዥን ነው። በትንታኔ ወደምንመለከታቸው መረጃዎች አልፌያለሁ። በ2016 የበጀት ዓመት ተቋማት የጠራ እቅድን ለማቀድና ለተፈጻሚነቱን በቁርጠኝነት ሊሰሩ እንደሚገባ የድሬዳዋ አስተዳደር የፕላንና ኢኮኖሚ ልማት ኮሚሽን አስታውቋል። የኮሚሽኑ ኃላፊ ኃይለማርያም ዳዲ በአንድ እቅድ አንድ ሪፖርት የመስክ ምልከታ ውጤት ዙሪያ ከድሬዳዋ ብዙሃን መገናኛ ድርጅት ጋር ቆይታ አድርገዋል። እሸቱ ቦጋለ አነጋግሯቸዋል። ነጃት ተገኔም ዝርዝሩን ታቀርብልናለች። እንደ አስተዳደር የአንድ እቅድ አንድ ሪፖርት አሰራር ስርዓት ወደ ስራ መግባቱን ተከትሎ በአስተዳደሩ የአራተኛ ሩብ ዓመት የአፈጻጸም ግምገማ ላይ ስርዓቱ ተግባራዊ መደረግ ጀምሯል። ይህንን ተከትሎ ተቋማት ወደ ሲስተም የላኩት ሪፖርት በተግባር ከተሰራው ስራ ጋር ለማመሳከር የተለያዩ አካላትን ያሳተፈ የክትትል ቡድን በከተማና በገጠር ምልከታ አካሂዷል። የክትትል ቡድኑን የምልከታ ውጤት አስመልክቶ የድሬዳዋ ብዙሃን መገናኛ ድርጅት ጋር ቆይታ ያደረጉት የአስተዳደሩ የፕላንና ኢኮኖሚ ልማት ኮሚሽን ኃላፊ አቶ ኃይለማርያም ዳዲ በተደረገው ምልከታ ከተቋማት ዝግጁነትና ስራዎችን በጥንቃቄ ከማወቅ ጋር ተያይዞ ጠንካራ ሁኔታዎች መኖራቸውን ገልጸዋል። በጠንካራ ጎን የወሰዳቸው ያያቸው ነገሮች ምንድናቸው? ተቋማትና የተቋማት አመራሮች በየደረጃው እቅድና ሪፖርታቸውን ከሌላው ጊዜ በተለየ ሁኔታ ለማወቅ ያደረጉት ጥረት በጣም ሰፊ ሆኖ ነው ያገኙት። ሁለተኛ ደግሞ ምላሽ ለመስጠት የሰሩትን ስራ ለማብራራት፣ በማስረጃ ለመደገፍ፣ ለሚመለከተው አካል ለመግለጽ ቁርጠኛ የነበሩበትና ቀድሞ ተዘጋጅተው የነበሩበት ሁኔታ በሁሉም አካባቢዎች፣ በከተማ ወረዳዎችም፣ በገጠር ክላስተሮችም እንዲሁም በአስተዳደር ደረጃ ባሉ ተቋማትም ጭምር በጠንካራ ጎን የተወሰደ ነው። ነገር ግን ይላሉ አቶ ኃይለማርያም፣ የተሰሩ ስራዎችን በአግባቡ አለመሰነድና የውሸት ሪፖርት ከመላክ ጋር ተያይዞ ክፍተቶች መኖራቸውን በማከል ድክመት እንትን ያሉ ነገሮች አንዳንዶቹ ምንድናቸው? አሁን ሱፐርቪዥን ቲሙ ያገኘው አንዳንድ ስራዎች ተሰርተዋል፣ ግን ማስረጃ ከማያያዝ ጋር ችግሮች ነበሩ። ከዛም ባለፈ በፋይንዲንግ የወጡ ነገሮች ምንድናቸው? ያልተሰሩ ስራዎች አሁንም እንደተሰሩ ተደርጎ ሪፖርት የማድረግ አይነት ነገሮች በጣም በሰፊው ተስተውሏል፣ በብዙ ተቋማት ላይ ማለት ነው። በቀጣይ ትምህርት የሚወሰድበት ነው። አቶ ኃይለማርያም አያይዘውም ተቋማት የእቅድ አፈጻጸማቸው ቢያንስ እቅዶችን መልሶ የመነካካት ችግር በስፋት መስተዋሉን ተናግረው ለቀጣይ እርምት ይወሰድባቸዋል ብለዋል። ሌላው እንደ ክፍተት የነበረው ከኛም ጋር የነበረው አንዱ ችግር ምንድን ነው? ወደ ሲስተም እቅድና አፈጻጸም ሲገባ፣ በተለይ እቅድ ሲገባ ዘግይቶ ስለገባ ኦልሬዲ በወረቀት ያለ እቅድ ቢሆንም ግን በተግባር ወደ ሲስተሙ በሚገባበት ጊዜ እቅዶች ላይ አንዳንድ ተቋማት አፈጻጸማቸውን በማየት ማሻሻያ ያደረጉ አሉ። ከአፈጻጸማቸው ጋር እንዲቀራረብ ከማድረግ አንጻር ማሻሻያ ያደርገዋል አንዳንድ ተቋማት። ስለዚህ እቅድ መነካት አልነበረበትም። ናቹራሊ አሁን ለቀጣይ 2016 የሚደረገው ዋንስ እቅድ ከታቀደ የእቅድ ሪቪዥን ፔሪድ አለው። ያ ሪቪዥን ፔሪድ እስከሚደርስ ድረስ እቅዱ ሎክድ ሆኖ ዋንስ ከጸደቀ በኋላ ሎክድ ሆኖ ነው መቀመጥ ያለበት። ማንም ሊነካካው አይችልም። አፈጻጸም ብቻ ነው በየጊዜው እየተሞላ ከእቅዱ አንጻር እየተነጻጸረ ውጤቱን በዛው ልክ እየተለካ መሄድ ያለበት ማለት ነው። አሁን ላይ ያጋጠመን ክፍተት ምንድን ነው? እቅድንም አፈጻጸምንም የማስተካከል ነገሮች ነበሩ። በተቋማት በኩል አፈጻጸማቸው በጣም ወርዶ ሲገኝ እቅዳቸውን ዝቅ የማድረግ አፈጻጸሙና በእቅዱ መሀል ያለውን ጋፕ ለማጥበብ፣ አንዳንድ ቦታ ላይ ደግሞ በእቅዱ ልክ አፈጻጸም የመሙላት በመሬት ላይ የሌሉ ነገሮች የተስተዋሉበት ነው። እነዚህ በድክመት የሚወሰዱ ነገሮች ናቸው። አሰራሩ በ2015 የመጨረሻ ሩብ ዓመት ከመጀመሩ ጋር ተያይዞ ችግሮች ቢኖሩም በቀጣይ በሩብ ዓመቱ ስለሚገመገም የተሻለ አፈጻጸም እንደሚኖር አቶ ኃይለማርያም አስረድተዋል። እንግዲህ በዘንድሮ በጀት ዓመት በዚህ በዓመቱ መጨረሻ ላይ ነው ይሄንን የምዘና ማድረግ የቻልነው። የሚቀጥለው ግን በየሩብ ዓመቱ ይህን ምዘና ማድረግ ሲቻል
كسر كسر ياندانو يتسرو سراوچ بمسك بماسرجانا انديوم تقوامو لاي ያለው አፈዛዘም ከዛም ባሻገር ደግሞ ተቋሙ ተጠቃሚ ያደረጓቸውን የብረተሰብ ክፍሎችም ራንደምሊ ቼክ በማድረግ ትሪያንጉሌት ተደርጎ መረጃዎች ኦዲት እየተደረጉ እየተጣሩ የሚገቡ ከመሆኑ አንፃር አሁን የሚታዩት እና አይነት የተጋነኑ ሪፖርቶች ያልተሰሩ ስራዎች እንደተሰሩ ተደርጎ የማቀርብ ነገሮች በጣም በሰፊው ሁኔታ የሚቀንሱበትና እድላቸው በጣም እንደዛ አይነት እንትኖች አፒር የማድረግ እድላቸው በጣም እየቀነሰ የሚመጣበት ሁኔታ ልምድ ተወስዶበታል ማለት ነው። ይሄ ስራ በዚህ በአራተኛው ኳርተር ላይ ያመቱን ተጠቃሎ በተደረገው የመዘናና የሱፐርቪዥን የተገኙ ግኝቶች ምን ያህል ጠንካራ እንደነበሩ የሚያሳየው በሚቀጥለው አመት በየሩብ አመቱ እነዚህ ነገሮች መድገም ሲቻል የበለጠ የጠራ ነገር በትክክለኛ መረጃ ላይ ተመሰረተ ወነታን መሰረት ያደረገና ታማኝ የሆነ ለቀደም ሪፖርትም አፈጻጸም እንዲኖረን ያስችላል ማለት ነው። በቀጣይም አመራሩ ከቅድ ዝግጅት ጀምሮ ስራውን በመምራት የተሻለ አፈጻጸም እንዲኖር መስራት እንደሚገባቸው አሳስበዋል። ይሄ ቅድ እንግዲህ በከፍተኛ ሁኔታ አሁን ያለው አፈጻጸም ወደ ተቋማት በሚመዘኑበት ጊዜ ተቋማት በተጨባጭ ምን ላይ ነው ያለውት የሚለውን ነገር ያዩበት ደረጃ ላይ ደርሰዋል። አንዳንዱ እንግዲህ እያንዳንዱ ተቋም የሚሰራውን ስራ ኮንሺየስ ሆኖ ባለመስራቱና ተገቢ መረጃ ባለመያዙም ጭምር ባፈጻጸም ውጤቱ የቀነሰበት ወይም ደግሞ ዝቅ ያለበት ሁኔታ ምንም በተግባር የተሻለ ነገር የፈጸመ ቢሆንም ግን በማስረጃ ማስደገፍ እስካልተቻለ ድረስ በበቂ ሁኔታ በሚፈልገው ደረጃ ውጤት ያልተገኘበት መሆኑን ታይቷል ልምድም ተወስዶበታል ማለት ነው። ስለዚህ በቀጣይ እቅድና ሪፖርት በዋናነት በተለይ የተቋም አመራሮች ከነሱ ካመራር መዘና ህልውና ነገር የሚያዝ ከመሆኑ አንፃር ባለቤት ሆነው ቴክኒካሊ እቅድ ባለሙያ ሰርቶት የሚያጸድቁት ሳይሆን እቅድ ከባለሙያው ጋር ቁጭ ብለው የሚያቀዱት ወይም ደግሞ እነሱ ያቀዱ ቴክኒካሊ ባለሙያው ሰፖርት እንዲያደርጓቸው ሪፖርትን በተመሳሳይ ማለት ነው የሚሰሩ ስራዎች መሆናቸውን ከግምት ውስጥ በማስገባት በቀጣይ በመናዘጋጃቸው ሰፋፊ መድረኮች ስልጣና መድረኮች የቅድ ኦሪንቴሽን መድረኮችና እንዲሁም የተግባር ቅድ ዝግጅት መድረኮችን ሰፋፊ መድረኮችን እናዘጋጃለን። በዚህ ላይ እንግዲህ በሙሉ ተሳትፎ ሁሉም አመራር ትኩረት ሰጥቶ በዚህ ስራ ላይ እንዲሳተፍ በድሬዳዋ አስተዳደር የሚገኙ የከተማ ቀበሌዎች ወጣት ማዕከላት 90% ከአገልግሎት ውጪ መሆናቸውን የድሬዳዋ ብዙሃን መገናኛ ድርጅት ተዘዋውሮ ተመልክቷል። በቀጣይስ የአካባቢው ወጣቶች ዕጣ ፈንታ ምን ይሆን እያለም ይጠይቃል። እታገኘው ሲሳይ ዝርዝሩን ታቀርባለች። አሁን የምንገኘው በቀበሌ 02 ወጣት ማዕከል ላይብረሪ ውስጥ ነው። በአስተዳደሯ የሚገኙ ወጣት ማዕከላትን ተዘዋውረን በከተማዋ ለሚኖሩ ወጣቶች ምን አይነት አገልግሎት እየሰጡ ነው፣ በምን አይነት ሁኔታ ላይ ነው ያሉት የሚለውን ነገሮች ተዘዋውረን እየተመለከትን ነበረ። የአንድ አገር የጀርባ አጥንት የሚባለው አምራች ኃይል ወጣት ነው። ይህ ወጣት ደግሞ ከአሉባሌ ሱሶች ተጠብቆ ራሱን በእውቀት ገንብቶ ሀገር ተረካቢ እንዲሆን የትምህርት፣ የጤና፣ የመዝናኛውና ሌሎች አገልግሎቶችን ማግኘት ይገባዋል። በአስተዳደራችን በከፍተኛ የህዝብ ወጪ ለወጣቱ አገልግሎት ለመስጠት የተገነቡት ወጣት ማዕከላት ከጥቂቱ በስተቀር የሚገኙበት ሁኔታ እጅግ አሳዛኝ ደረጃ ላይ ይገኛል። አንዳንዱ ወጣት ማዕከልነቱ ተዘንግቶ በግለሰብ አገልግሎት መስጫነት በመዋል በቦታው በተገኘንበት ጊዜም በሩ ተዘግቶ አግኝተነዋል። በዙሪያው ያለው የቆሻሻ ክምርም ያሳዝናል። ገሚሶቹ ወጣት ማዕከላት ተገኝተን እንደተመለከትነው አገልግሎታቸው ሙሉ በሙሉ በሚባል ደረጃ ቆሟል። አንዳንዶቹም አዳራሻቸው ለስብሰባ ከመከፈቱ በቀር ግቢያቸው የመኪና መቆሚያ መሆኑን ተመልክተናል። ከቀበሌ 02 በተጨማሪ ክፍት ሆኖ ያገኘነው ቤተ መጻሕፍት የቀበሌ 05 ቢሆንም ከመኪና ማሳደሪያነት ተጨማሪ አገልግሎት ሲሰጥ አልተመለከትንም። እንደ አስተዳደር ለወጣቱ ጊዜ ማሳለፊያ የለም የሚባል ደረጃ ላይ እንገኛለን። ለዚህ ኃላፊነት የሚወስደውስ ማን ነው? በዚህ በቀበሌ 02 የወጣት ማስተባበሪያ የሆኑት ወጣት ደምረው እንዳለው የቀበሌው ወጣት ማዕከል እየሰራ ያለውን ስራና በቀጣይ ሊሰራ ያቀደውን ነግረውናል። ያው ወጣት ማዕከሉ የተቋቋመበት እንደ ሀገር አቀፍም ወጣቶች ካልባሌ ቦታ በወጣት ማዕከሉ መጥቶ ሰርቪስ እንዲያገኙ ነው። በቅናሽ ዋጋ ውጪ ላይ
كعما تشوف لا يمت يقطن لمسارين ده بول أينز وتشيل هاي بركونه وتد ما كلوا لا بباسر بل بكرنا شو هذا وتدني بام بام كلا ملكو أقول قلت إن ده عنيم إن ده نانو بس نو إذا يث نانو وقت إن دي جابتونه إذا قام ترجعونا وانا ولا ما هيونه أونيا عند زيرورا كبله يطلع يو أقول قلت شو لو تاتوش يثترنو even بما درجات بسپورت انتونست اون یکر کواس اینجا مدعفه چاو یکر کواس کلا باله بوت از ما کلو مدعفو اندزام مارش آرتوچ یا تیکواندو کنات بابوچ ایولو بذی بوت از ما کلو سیسرالو ایتا کمالو بوت از ما کلوم بوت هم مچاش تو لاتو اندام مدعفو میاره کلا چوال اینن یه سطح نگنجالن گنیا ایفن با ولتیشی اسرا سدست Itulah ikut ceri jenno. Ia tengah saya kesana ya leno. Ibu shower bed lama jemar. Ia pool. Nanti kepala afto juga astababran. Inya leleni berkat material itu alu. Alu lepas hari hindap dabi. In samula kepala usafan. Ia setanya lelen kepala afto cinda gusun. Material itu juga. Ia pool macam macam tennis, dart, ia cheese na, ia gym couch. Nanti Gede itu anda otak makan lemas lemas bal, gede itu otak makan nuracu yang gebaju kau cunacu. Betul sahaja, itu thala yang mungkinnya ya kembali zero lat otak makan lust onan nahun kembali zero lat thalai. Lo tato ya sena thual do agal gelut bermust thalai genyal, des TV agal gelut thallo wifi allo. Lo tato itu sahaja agal gelut bermust thalai mungkinnya ya ya kembali zero lat otak makan lo. Lilo cuk kembali ya otak makan lat. بازدید رجاله یه سر رویال خونو تن نه یه لیزابگوی چالوت این نقل گلوت یه سر تویال خونو بدن مکنیاتم یه قبلیو چون ماست با برای آن نگران ملاشون ودن نانته یه من ندارسن او یه میخونم یه رستوران پبلیک سریس نه یه سوهاب تلمات بیرو بولد چهاس راست جست بجت آمد بتله یو یه مهابراوی نقل گلوت زر فوش دیم یه بگوفک آدرت اخبارات به مکنون مکدون اسواقم به استراد روزی رو اندکابه یه ملک آکابایی اندک مدت کامابیت دوساتم یه سراو مسجد مراهونال بینیام سلامون زر زرونه کربلنال. بریدوا بتله یو تقوامت لیو لیو یه بگوفک آدرت اخبارات اخبارات یه تکنونوی گنجالو یک مدت کاموچن بیت مادس دگمو آن دو تقبارنو. ثریا یه ریدوا استرادر پبلیک سریس نه یه سوهاب تلمات بیرو سر راتنگوچ. بریدوا زیرو اندک قبلی ملکا تبلو میتر رو کبابی یا اندک مدت کاما سه تازون تن بیت آفرسو لمادس سر جمرال. یهم تقوامو بتلایو مهابرای اغلقلو زرفوچ لیکناوناچو کا کداچو تقبارات مکاکل آن دو مهونون یه بیرو حالفی عتو هایر هاجنور به بیت دساتو سراغ تنگرال. بگو سر سراغوش لای اند بیرو را آمیست گذاش نیا کردنو اندنیاو یا اکمه دکمه بیت کن باتانو زی اکمه دکمه بیت کن باتا اولموست وارهولت بیت نیا کردنو دوتن بیت اندون ملو با ملو دیسات میاره کن باتنو ملو با ملو کن باتا میفرلی کن باتنو اول تی نیادمو با دیسات میاسفرلی بیت نو نه زاریاون سر یاسچمرنو یا Mulu mulu gimbata mias felixion, sum ba warada siro andilai, bata meraton akmada kama amakahinat bitu na persen seran yas jember na betuni tau calu. Degaf lem mias felixacho, yahulet tak mada kama nuario chin bit lemades yetha sabesihon. Serau wada arat matu shiver yemi gemat wajin demi fajita kumuan. Almost aun ni ini bit, yahulutun bit anta kare andilai ya wajung sitaman. Wada arat matu shiver wajin yemi kafalat. Hendak berdam bawaan ini net, ya biroan management amarah nasaratnya bagara hono biitun yang bikan ubatun itu nama hono. Anda tahu kau boleh terus rasa dustia budget amat, zarf abzu ya bagufak aragel gluto chilla mestati tas sabisihon, ya betul dustatun sera skenahasi selasa lama tenaga tak kedor. Biro ya kerana serau cundamu, ya serau cund jamranal, zari biitun gimbata jamranal, ilah cikin tak serau cund tak kranal. Iluj, ya dem lega sahucin aluj, karis sahucin demo, katai, badam piska min sarabat lomihono. Sekian hasil salah sahres. Itu natanakan, lak muda kama menggunujun di nasar kau waktu cai seterna. Yang sehari jamrenal, sekian hasil salah sahres demo mulu bulu mulu, itu ni min natanak kebatna, lebal itu ni min nasar kebatna lomihono.
يتوبيا يرمنغد يا أفريكا أهغوراوي نز آي نغد كتانا سكيتا ما انديهوني ميابركتون أستواز واتانا كرون دميك التليه تكو عمو وان ناسراس فتس عمي مسفنت أسو تانا غروال يتوبيا يرمنغد يا أفريكا أهغوراوي نز آي نغد كتانا لما دقف بكربو يه أسر بمتو يه كارغو ويم يه اك آجنت واغاك ناشادر غوال زرزرون عبرن كتاتلو يتوبيا يرمنغد جروب وان ناسراس فتس عمي مسفنت أسو ليزيان دغل لسوت يتوبيا يرمنغد جناك جمرو يبان أفريكان السابي بمياز أفريكا ويانن سياستساسري نورة تقوامنو بلوال باهونو وقتم يأفريكا هغوراوي نز آي نغدكت أنا مجمرو لأفريكا غرات متاني عبتاوي تسسر كافتاك ناس توهاز اوندم يادرق تقومو يهننم هيدت يرمنغدو لمدقف كورت أنيا مهونون غل سوال يهننم تكتلو يرمنغدو يأفريكا هغوراوي نز آي نغدكت أنا لمدقف بقربو ياسر بمتو يكارغو واغاك ناش مادرقون تقسو يهن بهاغوريتو بنقدو زرفي ميكاهيدون يجنة تنقسك آسي بججون دم ياسالتو يالا تشونم نتنا غروال بقت اي مهاغوراوي نز آي نغدكت أناون سكيتا ما لمادرقنا يهاغوريتو ندقت لماسك أتل يرمنغدو أغراتن با يرتران سبورت بمستساسر يميابرقتو ناستو هزوات أناكرون دم ميك أتل عرقاكتوال يهيتو يرمنغد يا أفريكا يرمنغر نو بلن نو منسارو درو جمرو أفريكا ويانن رس برس يمياستساسر كمان ناچو ما يرمنغر بلاي أفريكا ويانن زاري مياستساسر ويتوبيا يرمنغر إهن دقمو اندى تلق أهغوراوي حالا في النت وسدن نو منسارو سلزي سو لسو بچاساون اك بأفريكا يرمنغر وي مكاكلم قبيتو اندياردق درشاچنن موت آتال لبن بلن نو يهن كناش يتلا يه كناش يسطن أسر بمتو كناش آدر جنال إن ده هني تاو يايين ده مو تاج أماري كناش ما درجي تلال إن ده ولو بولو لا يتمركزن يا أفريكا ير منجدوش كليلو عالم أكفا ير منجدوش كارسي ودا درو بمنجدونيو تشغل جلوت ميهون بق أج إن تشغل جلوت ودوها لايك الروم هونون تقومو يهم ليادك جبال نيالوت كزيانس أري توبيا ير منجد بهولتوم يا ير ترانسبورت زرف أجل جلوتون يات أنا كرمونون جلسو بزهم يميت أبك أبتن أهغوراوي حالا في النت يتوت آمونون غل سوال ناس آي نقدك أتناو يهزب لهزب قنين ينت اللمات أنا كرنا بأهغوري توها غرات مكاكل شكات أوچن ديزو أورو كمارك باشاقر لا يرمنغدو چرغت مينان دمينورو تقوموال يا أفريكا يير ترانسبورت بمنغدن يام بچنتم ودو حالا يكررنو كاليلو عالم غارسي ودادر انا ما دقال لبت بتلي أفريكا أغروش رس ورساچو خزب لهزب بزو غنينيو نسيارغو نقدم ميمتال مهاوراوي غنينيو نتيج أمرال شكتوش كاندو أغر ودليلو أغر يمين نقدبت هنيتا عبرو يادقال يهنو يا أفريكا نسا ينقد إريا وانو علاما أفريكا وستي اللون يا إيكونومينا يهزب تسسر ماساد دقن እዚ ያለይ ደግሞ አየር መንገዶች ኢኔብለር ናቸው ያንን ስኬታማ እንዲሆን ያደርጋሉ ግን ያንን እንዲያደርጉ ደግሞ አገሮቹ በተግባር ይሄን መፈጸም አለባቸው እንደ አውሮፓውያን አቆጣጠር በ2019 ወደ ስራ የገባው የአፍሪካ አህጉራዊ ነጻ ንግድ ቀጠና አሁን ላይ በጅምር ደረጃ በተለያዩ አገራት ተግባራዊ እየተደረገ ነው ነጻ የንግድ ቀጠናው በአግባቡ ተግባራዊ ከተደረገ እንደ አውሮፓውያን አቆጣጠር በ2035 የአፍሪካውያንን ገቢ 9% ከፍ እንደሚያደርገው ዓለም ባንክ ገልጿል። ይህም ብቻ ሳይሆን በነጻ የንግድ ቀጠናው በሚፈጠረው የሥራ ዕድል 50 ሚሊዮን አፍሪካውያን ከድህነት እንደሚወጡ የባንኩ ትንበያ ያመለክታል። ኮች ዜና ምንጭ ለተገኘው መረጃ አልፋለሁ። ዋይት ሃውስ በቻይና ውስጥ የአሜሪካ ኢንቨስትመንቶች የሚገድብ ቅድ መንደፉ ተናግሯል። ፕሬዝዳንት ባይደን ምስጢራዊነት ያላቸው ቴክኖሎጂዎች ላይ የሚደረጉ ኢንቨስትመንቶችን ለማጣራት ውሳኔ እንደሚያሳልፉም ይጠበቃል። እቅዱ የአሜሪካ ብሔራዊ ደህንነት አደጋ ላይ ሊጥሉ የሚችሉ ቴክኖሎጂዎችንም ለመከላከል ያለመ ነውም ተብሏል። ሊባኖስ ዮሴፍ ዝርዝሩን ታቀርብልናለች። ዋይት ሃውስ በቻይና ውስጥ አንዳንድ የአሜሪካ ኢንቨስትመንቶች የሚያሰጉ ቴክኖሎጂዎችን ለመገደብ ያለውን እቅድ በዝርዝር ያቀርባል ተብሏል። ባላፍቶች ሌሎች ኢንቨስትመንቶችንም ለመንግስት ማሳወቅ እንዳለባቸው የመንግስት ከፍተኛ ባለስልጣናት ለሮይተርስ ተናግረዋል።
እቅዶቹ የቻይናን ዘመናዊ ወታደራዊ አቋም የሚደግፉና የአሜሪካን ብሔራዊ ደህንነት አደጋ ላይ የሚጥሉ ቴክኖሎጂዎችን ለማዳበር የአሜሪካ ካፒታልና ዕውቀት ጥቅም ላይ እንዳይውል ለመከልከል ያለመ ነው ተብሏል። ሮይተርስ እንደዘገበው ፕሬዝዳንት ጆ ባይደን ሚስጥራዊነት ያላቸው ቴክኖሎጂዎች ላይ የሚደረጉ ኢንቨስትመንቶችን ለማጣራት ለረጅም ጊዜ ሲጠበቅ የነበረውን ትዕዛዝ ይፈርማሉ ተብሎ ይጠበቃል። የባይደን አስተዳደር ባለስልጣናት በቻይና ውስጥ በአሜሪካ ኢንቨስትመንት ላይ የሚደረጉ ማናቸውም ገደቦች ውስን ኢላማ እንደሚኖራቸው ተናግረዋል። የብሔራዊ ደህንነት አማካሪ ጄክ ሲልቫን እነዚህ የተወሰኑ እርምጃዎች ናቸው ብለዋል። አማካሪው ቤጂንግ እንደምትለው የቴክኖሎጂ እገዳ አይደለም ሲሉ ማክለዋል። የሀገሪቱ የንግድ ሚኒስትር ጂና ሬሞንዶ አስተዳደሩ ገደቡ ከመጠን በላይ ሰፊ እንደማይሆን ገልጸዋል። ሰፊ እርምጃ ከሆነ የአሜሪካን ሰራተኞችና ኢኮኖሚውን ይጎዳልን ብለዋል። ዋይት ሃውስ በቻይና ውስጥ አንዳንድ የአሜሪካ ኢንቨስትመንቶች የሚያሰጉ ቴክኖሎጂዎችን ለመገደብ ያለውን እቅድ በቅርቡ በዝርዝር ያቀርባል ተብሏል። ስለተከታተላችሁን በማመስገን ከድሬዳዋ ቴሌቪዥን ለሰዓቱ ያዝናቸውን ዜናዎች በዚህ ፈጽመናል። ቀሪ ዝግጅቶች እንድትከታተሉ ጋብዘስኩኝ። መልካም ጊዜ። ጤና ይስጥልኝ።